መሪያ ዘይን አልፋለሁ በአፍሪካ ቻምፒየንስ ሊግ ቅድመ ማጣሪያ መቀለ 70 እንደርታ በመልሱ ጫውታ እሁድ ከኢኳቶሪያል ጊኒው ካኖ ስፖርት ጋር ይገናኛል መቀለ 70 እንደርታ በመጀመሪያ ጫውታ ከሳምንት በፊት ወደ ኢኳቶሪያል ጊኒ አቅንቶ 2-1 በሆነ ጠባብ ውጤት ተሸንፎ መመለሱ ይታወሳል መቀለ 70 እንደርታ 2-0 እየተመራ ቢቆይም 80ኛ ደቂቃ ላይ አማኑኤል ገብረ ሚካኤል ያስቆጠራት ግብ የመልሱን ጫውታ በራስ መተማመን እንዲጫወቱ እንደሚያግዛቸው አሰልጣኝ ገብረ መድን ኃይሌ ተናግሯል አሰልጣኝ ገብረ መድን ኃይሌ ስለ ጫውታ ያደረጉትን ዝግጅት ለሪፖርተራችን በረከት ልጃለ በስልክ ያደረሱት አስተያየት አለ ንከታታ ለመሸናፉ ጥሩ ነው ባይባልም ግን ያንን ጠባብ ውጤት ይዘመተ ለዚህ በሜዳችን ለምናደርገው ጨዋታ ትልቅ ነገር ነው ያው አንድ ለባዶ ያሳልፈናል ከዛም በላይ ያሳልፈን ስለምችል አሁን እዚህ ሜዳችን ላይ ስንጫወት እንግዲህ ካፈቅዶልናል በሜዳ መጫወት አድቫንቴጅ ምንድነው አንደኛው ያው የሜዳን የአየር ሁኔታ አለ ህዝብ አለ ደጋፊ አለ የለመድከውን ሁሉ አልትቲር ተግላላ እና የምትፈልገው አይነት ያጫዋት ስታይል ለባስኬት ያስችላል ከዛ ውጪ ያው ሁሉም በሜዳ በሚጫወትበት ጊዜ ሜንታሊቲው አንድ አይደለም ከሜዳ ውጪ ከሚጫወተው ጋር ማለት ስለዚህ እሱን ሁሉ ተጠቅመን አሸንፈን ለመውጣት ያስፈልጋል የሚባል ሁሉ ዝግጅት አድርገናል በተመሳሳይ በአፍሪካ ኮንፌዴሬሽን ዋንጫ ለመጀመሪያ ጊዜ እየተሳተፈ የሚገኘው ፋሲል እግር ኳስ ክለብ በመድረኩ የተሻለ ርቀት ለመጓዝ እየሰራ መሆኑን ገልጿል። አጼዎቹ በቅድመ ማጣሪያው የመጀመሪያ ዙር ጫውታ የታንዛኒያ አዛምን 1-0 ያሸነፉ ሲሆን የመልሱን ጫውታ ነገ ዳሬ ሰላም ላይ ያደርጋሉ። ዮሴፍ ሹምዬ ተጨማሪ አለው። ፋሲል ከርማ ስፖርት ክለብ ምንም እንኳን በመጨረሻው ሳምንት የፕሪሚየር ሊጉን ዋንጫ ቢያጣም በጥሎ ማለፉ አሸናፊ ሆኖ ስኬታማ ድራማቱን በዋንጫ ደምድሟል። የጥሎ ማለፍ ድላቸውን ተከትሎም በአፍሪካ ኮንፌዴሬሽን ዋንጫ ኢትዮጵያን ወክሎ ታጽዮቹም በቅድመ ማጣሪያው ከታንዛኒያ አዛም ጋር በባህር ዳር ዓለም አቀፍ ስታዲየም የመጀመሪያ ጨዋታቸውን አድርገዋል። ለመድረኩ እንግዳ ቢሆኑም 1-0 በሆነ ጠባብ ውጤት ግን ማሸነፍ ችሏል። የክለቡን በመድረኩ የመጀመሪያ ግብም በዛ በመለዮ ከመረብ አሳርፏል። ምንም እንኳን በጠባብ ውጤት ቢሆንም ከመጀመሪያው ዙር ጨዋታ 3 ነጥብ ያገኙ ታጽዮቹ ለመልስ ጨዋታ ከጨዋታው ማግስት ጀምሮ ሲዘጋጁም ቆይቷል። ቡድራመቱ ከፋሲል ጋር አስደናቂ ጉዞ ያደረጉት አሰልጣኙ በቱ አባተም በቤተሰብ ችግር ምክንያት ከክለቡ ጋር መለያየታቸውን ተከትሎም የቀድሞ የመከላከያ አሰልጣኝ ስዩም ከበደ ቡድኑን ተረክቧል። ለመልሱ ጨዋታ ከጨዋታው ማግስት ጀምሮ ዝግጅት ላይ የነበሩ ታጽዮቹም ጥሩ መዘጋጀታቸውን ተናግረዋል። የመልስ ጨዋታ ከባድ ፈተና ይጠብቀናል። ይሄንንም ደግሞ በጋራ ለመወጣት በተለይ አሁን ከረዳቶች ጋር ከነሱም ሐሳብ ይወሰርኩ እኔም ባየሁትና በዚህ በነበረኝ በሳምንት የልምድ ፕሮግራም ላይ ልምምር ሜዳ ብቻ ሳይሆን በክፍልም በውድድሩ ላይ የታየውን ቪዲዮ ጌም አናላይዝ በማሰራት በዛ ዙሪያ ለማየት ሞክረናል። በቀጣዩ ይሄን ውጤታችን አስጠብቀን በክብር ለመመለስ በሁሉም ዘንድ ያለው ተንሳሽነት ትልቅ ነው ይያስባል። መጀመሪያው ዙር በቸኛን ግብ ያስቆጠረው በዛ በመለዩ ግን በጉዳት ምክንያት ወደ ዳሬ ሰላም አልተጓዘም። በአብዛኛው ለዓለም አቀፍ ጨዋታ እንግዳ የሆኑ ተጫዋቾችን ያዘው ፋሲል ከነማም መልሶ ጨዋታ ውጤቱን ለማስጠበቅ ይጫወታል ተብሏል። ወደ ቀጣዩ ዙር እንደሚያልፉም አጼዎቹ ባለሙሉ ተስፋ ናቸው። የደጋፊ ሀብታም ናቸው ክለቡ ራሱ። ስለዚህ ግሬሱ ትልቅ ነው። ያንን ኃላፊነት የሚሸከሙ ናቸው። የሚሸከሙ ስለዚህ አንድ ነገር ታሪክን ስራ የሚል በውስጣቸው ሰንቀው ያሉ ልጆች ናቸው። ስለዚህ ያንን ፉልፊል ለማድረግ ያንን ለማሟላት ቁርጠኝነታቸው ትልቅ ነው። በጣም ረጅም ኳሶች የጣሩ ነበር የሚያስቸግሩን የነበር እነሱን ተቆጣጥረን እኛ ደግሞ በራሳችን ታክቲክ የተሻለ ነገር ሰርተን እንመለሳለን ነው ማለት ራስ። ባርዳር ላይ የጀመርነውን የኳስ መስረተው መጫወትን እነሱ ሜዳም ሄደን ያንን ነው እናረጋው። ሜዳው ደግሞ አይቸግረንም እዚህ ስለሰራ ነበር ማለት ነው። ስለዚህ አሸንፈን መጣል። ባዛም ኮምፕሌክስ ስታዲየም የሚደረገው የሁለቱ ክለቦች ጨዋታም ነገ 10 ሰዓት ሲል ይጀምራል። የጣሊያን ሴሪ ነገ በሚደረጉት ሁለት